thank ሩሲያ በዛፎሪዣ ግዛት ውስጥ በርከት የሚሉ አዳዲስ ስፍራዎችን በመጠቅለል ላይ መሆኗ ተነገረ ይሁን እንጂ የሩሲያ መከላከያ ኃይል አሁንም ጠንካራና ስትራቴጂካዊ የሚባል ስፍራን በዩክሬን በመያዙ ረገድ ያለውን ክፍተት ለመሙላት የሚል ዘመቻው ተጠናክሮ ስለመቀጠሉም እየተነገረ ነው ይህ በእንዲህ እንዳለ የኢራን ወታደራዊ ኃይል ከመቼውም ጊዜ በበለጠ እጅግ ዘመናዊ የሆኑ የጦር መሳሪያዎችን መታጠቁን አስታውቋል ይኸው ደግሞ ስማርት የጦር መሳሪያዎችንና ድሮኖችን እንደሚያጠቃል ና ዲጂታል የጦር መሳሪያዎችም ጭምር ጥቅም ላይ መዋል ስለመጀመሩ ነው ዘገባዎች እያሳዩ የሚገኙት በኩባ የተፋጠጡት የሩሲያና የአሜሪካ የኒኩሌር ጫኝ ወይም ኒክሌር አስተኳሽ የሰርጓጅ መርከቦች በመካከላቸው ያለው ርቀት የተቃረበ ከመምጣቱ ጋር በተገናኘ ኩባ ወደ ጦርነት እንዳይገቡብኝ የሚል ስጋት ላይ ስለመሆኗ ተነግሯል የአሜሪካ ሰርጓጅ መርከብስ ለምን በባህር ክልል ላይ መጣች ስትል ቁጧን አሰምታለችም ነው እየተባለች የሚገኘው ይህ በእንዲህ እንዳለ በሩሲያና በዩክሬን መካከል የቀጠለውን ግጭት ለማስቆም በሚል በሳውዲ አረቢያ አማካኝነት የአደራዳሪነት ጥሪ መቅረቡ እየተገለጸ ነው እንደሚታወቀው ዩክሬን በስዊዘርላንድ የሩሲያና ዩክሬን ጦርነት የሰላም እቅድን እያካሄደች በሚገኝበት በዚህ ጊዜ ሳውዲ አረቢያ ሩሲያ የሌለችበት የሰላም ምክክር ውጤታማ አይሆንም የሚል አቋማንም እያንጸባረቀች ስለመሆኑ ተነግሯል ይህ በእንዲህ እንዳለ ደግሞ የጣሊያኗ ጠቅላይ ሚኒስትር ጆርጅዋ ሜሎኒ እስራኤል በሐማስ ወጥመድ ውስጥ እየገባች ነው ስትል አስታውቃለች እነዚህና ሌሎች ጉዳዮችን የሚያጠቃልለው የእለቱ የአዲስ ዴይሊ ኒውስ የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል ክብራትና ክብራን ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ የአክብሮ ጥር እያቀረብንላችሁ በዕለቱ ወዳዘጋጀ ነው የመጀመሪያ ጉዳያችን እናሳልፋችኋለን በሩሲያ ና በዩክሬን መካከል የቀጠለው ጦርነት አሁንም አለም አቀፍ ርዕሰ ጉዳይ ሆኖ ይስተዋላል ዩክሬን በሩሲያና ና በዩክሬን መካከል ያለውን ጦርነት ለመግታት ና በሰላም ለመቋጨት በሚል በስዊዘርላንድ እያካሄደች የምትገኘው የሰላም ጉባኤ ሶስተኛ ቀኑ ላይ ደርሷል በዚህ የሰላም ጉባኤ ከዘጠና በላይ ሀገራት ተወካዮቻቸውን ቢልኩም የጦርነቱ ዋነኛ ተዋናይ የሆነችው ሩሲያ ግን አልተጋበዘችም ለዚህ ሩሲያ ያልተጋበዘችበት የሰላም ምክክር ሀሳብ ታዲያ ከፍ ያለ ተቃውሞን በማሰማት ላይ የሚገኙት ቻይና ና ሳውዲ አረቢያ ናቸው ከዚህ ቀደም ቻይና ሩሲያ የሌለችበት የሰላም ምክክር ውጤታማ አይሆንም በሚል መርህ በዝግጅቱ ላይ እንደማትታደም ያስታወቀች እንደነበር የማይዘነጋ ሲሆን ይህን ተከትሎ የዩክሬኑ ፕሬዝዳንት ቭላዲሚር ዜለንስኪ ወደ ፊሊፒንስ በመሄድ ከቻይና ጋር ያላቸውን ፖለቲካዊ ልዩነት ርቀት ለማሳየት ሞክረው ነበር ይባላል ታዲያ ሌላኛዋ በምዕራቡ ሀገር አጋርነቷ ተስፋ የሚጣልባት የመካከለኛ ምስራቅ ሀገር ሳውዲ አረቢያ ደግሞ የቻይናን ፈለግ የተከተለች ትመስላለች አሁን በስዊዘርላንድ የተካሄደ በሚገኘው የሰላም ጉባኤ ላይ ተወካያን ያላከችው ሳውዲ አረቢያ ስለምን ተወካይሽ በዚህ የሰላም ጉባኤ ላይ አልተገኘም ለሚለው ጥያቄ በሰጠችው ምላሽ ሩሲያ የሌለችበት የሰላም ጉባኤ ውጤታማ አይሆንም የሚለውንና ቀድሞ በቻይኔት የተንጸባረቀውን ሀሳብ በመድገም ተሰምታለች ከዚህም ባሻገር ግን ሳዑዲ አረቢያ በዩክሬንና ና በሩሲያ መካከል የቀጠለውን ጦርነት በዘለቂታዊነት ለመፍታት እንዲቻል የአደራዳሪነት ሚና ይዛ መምጣት እንደምትፈልግና ይህም ሁለቱም ሀገራት ፊትለፊት ተገናኝተው በጠረጴዛ ዙሪያ የሚገናኙበትን አማራጭ ለማመቻቸት ዝግጁ መሆኗ ተነግረዋል እንደሚታወቀው በስዊዘርላንድ በመካሄድ ላይ በሚገኘው የዩክሬንና የሩሲያ የሰላም ጉባኤ ላይ ሩሲያ ካለመጋበዟ ባሻገር የዩክሬን ወታደራዊ ኃይል እያከናወነ የሚገኘውን የመልሶ ማጥቃት እንቅስቃሴ ባላቆመበትና የሩሲያ ወታደሮችም እንዲሁ የማጥቃት ዘመቻቸው በቀጠለበት በዚህ ሰዓት ላይ ሁለቱ ተዋናያኖች የሌሉበት አይነት ምክክር እንዴት ስኬታማ ይሆናል የሚለውን ጥያቄ የሚያስነሳ ነው ታዲያ ቭላዲሚር ዜሌንስኪ ለምን ሩሲያ አልታደመችም ለሚለው ጥያቄ በሰጡት ምላሽ አሁን ሩሲያን ወደዚህ ጉባኤ የምንጋብዝበት ጊዜው አይደለም የሚል ጉዳይን አንስተዋል ደሳቸው አገላለጽም ከሆነ አለም በመጀመሪያ ሩሲያ እያከናወነች ያለውን ድርጊት ሊረዳ ይገባል ይላሉ ይህ ማለት በተለይ የምስራቃዊ የዩክሬን ግዛቶችን ከክሪሚያ አንስተው እስከ ሉሻንክ ነ ዶንባስ ነዛ ጨምሮ እነ ሄርሶንም ተጠቃለው አሁን በሩሲያ ወታደራዊ ኃይል እየገቡ የመሆኑ ጉዳይ ሩሲያ በእርግጥም የሀገር ሉዓላዊነት እየጣሰች መሆኑን መጀመሪያ አለም መረዳት አለበት ይላሉ ቪላዲሚር ዘለንስኪ በዚህ የስዊዘርላንድ ጉባኤ ላይም ታዲያ ከዘጠና በላይ ለሚሆኑ ተወካዮቻቸው ይህንኑ ጉዳይ አስረድተዋል ነው የተባለው ታዲያ የሩሲያ ጉዳዩን የምትመለከትበት እይታ ባልተጠቃለለበት ሁኔታ እንዴት ለሁለቱ ሀገራት ግጭት ዘለቄታዊ መፍትሄ ከስዊዘርላንዱ የዩክሬን የሰላም ጉባኤ ይጠበቃል የሚለውን ጥያቄም በተደጋጋሚ በማስነሳት ላይ ይገኛል ይህ በእንዲህ እንዳለ በጦር ሜዳ ላይ ሽንፈት እየተከ እየተከናነበች የምትገኘው ዩክሬን አሁን ደግሞ እያጠራት የመጣውን የወታደር መጠን ለመጨመር በሚል ዜጎቿን በግዳጅ ወታደራዊ ሀይሉ እንዲቀላቀሉ በማድረግ ላይ ስለመሆኗ እየተነገረ ነው ዘገባዎች እንደሚያመላክቱት ከሆነ አንዳንድ የዩክሬን ዜጎች የዩክሬን ወታደራዊ ኃይል የሚያከናውነውን አፈሳ ለማምለጥ በሚል ወደ ጎረቤት ሀገራት በመሰደድ ላይ ናቸው ከዚህ አይነት አጋጣሚ ጋር ፊት ለፊት የሚፋጠጡ የዩክሬን ወታደራዊ ኃይል ታዲያ ወደ ራሳቸው ዜጎች ጭምር እየተኮሱ ሲያደርጋቸው እንደ ወደ መሰሉ ጎረቤት ሀገራት እንዳሄዱ በመመለስ ላይ ይገኛሉ በማለት የሩሲያ መንግስት ባለቤትነት የሚዘወረው አርቲ ወይም ራሽያን ታይምስ የዜና ምንጭ አስነብቧል በተለይም ደግሞ ትራንስካርፓቲያ እየተባለ በሚጠራው ግዛት ውስጥ የዩክሬን ዜጋዎች ወደ ሃንጋሪ አቋርጠው ለመግባት በድንበር ላይ ጥረት በሚያደርጉበት ጊዜ በገዛ ሀገራቸው ወታደራዊ ኃይል ጥይት ተተኩሶባቸዋል ያለው አርቲ ታይምስ ይህም ደግሞ ዩክሬን ማስጌጥም የወታደራዊ የበላይነቱ እንደተወሰደባት አንድ ማረጋገጫ ነው እያለ ይገኛል የሩሲያ ወታደራዊ ኃይል በደቡባዊ ዩክሬን በዛጋሪን የተባለ በሚጠራው ቀጠና ላይ ወደፊት ግስጋሴውን እንደቀጠለ ዘገባዎች እያሳዩ ነው በዛፖሮዥያ ግዛት ውስጥ የሩሲያ ወታደራዊ ኃይል እያከናወነ ያለው የማጥቃት እንቅስቃሴ ግን በእርግጥም በጦርነቱ ላይ ትልቅ ሚና የሚጫወትና ድልን በአጭር ጊዜ ውስጥ ሊያስመዘግብ የሚችል አይነት አለመሆኑ ዘገባዎች እያስረዱ ሲሆን ይህንን ጉዳይ መነሻ ባደረገ መልኩም የሩሲያ ወታደራዊ ኃይል አሁንም ጠንካራ ይዞታዎችን ለመያዝ የሚያደርገውን ትግል ቀጥሏል ተብለዋል የፈረንጆቹ 224 ከገባ ወዲህ 880 ስኩዌር ኪሎ ሜትር የሚጠጋ የዩክሬን መሬትን በእጁ ማስገባቱ የሚነገርለት የሩሲያ ወታደራዊ ኃይል እነዚህ እንደ አዲስ በእጁ የያዛቸው ስፍራዎች በጦርነቱ ላይ ያላቸው ስትራቴጂካዊነት ሲመዘን ግን እዚህ ግባ የሚባላ ለመሆኑ እየተመላከተ ነው ለዚህም ነው ታዲያ በመጪዎቹ ቀናት ስትራቴጂካዊ ፋይዳቸው እጅጉኑ ከፍ ያለ ወደሚባሉት በሄርሶን እና እንዲሁም በዶንባስ ቀጠና ላይ በሚገኙ የዩክሬን ስፍራዎች ላይ ሩሲያ መጠነ ሰፊ ዘመቻዎችን ማድረጓን ትቀጥላለች የሚሉ ዘገባዎች በመገለጽ ላይ የሚገኙት ይህ በእንዲህ እንዳለ የሩሲያ ና የአሜሪካ የኒክሌየር ተተኳሽ የጫኑ ባህር ሰርጓጅ መርከቦች በኩባ ሲርጥ ውስጥ ፊትለፊት መፋጠጣቸው የተነገረ ነው ማያሚ ሂራልድ እንዳስነበበው ከሆነ ከቀናት በፊት ሩሲያ የኒክሌር አቅም ያላቸውና የኒክሌየር ጦር መሳሪያን መተኮስ ሊደርስ የሚችል የባህር ሰርጓጅ መርከቦቿን ወደ ኩባ መላኳ ይታወሳል ዘካዚን እየተባለች የምትጠራው እቸው የሩሲያ ስሪት ያላት የባህር ሰርጓጅ መርከብ በኩባ ባህር ዳርቻ ላይ የመድረሷን ነገር የተመለከቱ የአሜሪካ ወታደራዊ ኃይል አካላትም በፔንታጎን በኩል የሚተማመኑበትን ተመሳሳይ የሆነ አቅም እንዳለው የሚገልጹትንና የኒክሌር ጦር መሰረን ማስወንጨፍ እንደሚችል ያረጋግጡትን የባህር ሰርጓጅ መርከብ ወደዚኸው የሩሲያ የባህር ሰርጓጅ መርከብ ወዳለበት አካባቢ ልከው እንደነበር አይዘነጋም ይህን ተከትሎ ታዲያ ኩባ የባህር ድንበሬ ተጥሷል የአሜሪካ ባህር ሰርጓጅ መርከብ የለፈቃድ ክልሌ ውስጥ ገብተዋል በማለት ቁጣዋን እያሰማች ትገኛለች ቀደም ብሎ በተለይም በቀዝቃዛው ጦርነት ወቅት ኩባና ሩሲያ ጠንካራ የሆነ የፖለቲካና የኢኮኖሚ ትስስር የነበራቸው ሀገራት እንደነበር አይዘነጋም ይህን ተከትሎም በ1962 እንደ አቆጣጠር ሩሲያ የኒክሌር ጦር መሳሪያዎችን ኩባን ለማስታጠቅማ ማቀዷን ተከትሎ ዘኩባ ሚሳኤል ክራይሲስ ወይም ደግሞ የኩባ የሚሳኤል ቀውስ እየተባለ የሚጠራው ታሪካዊ ክስተት ተመዝግቦ እንደነበርም አይዘነጋም ይው ታሪካዊ ክስተትም ታዲያ በጊዜው ለለሀያል በነበሩት ዩስስአር ና በዩስኤ መካከል ተፈጥሮ የነበረ ሁኔታ ነው አሁን ታዲያ በ እዚህ ጊዜ የሩሲያ የባህር ሰርጓጅ መርከብና መሰል የባህር ጦር ክፍሎች በኩባ መድረሳቸውና ለዚህ እንቅስቃሴያቸውም ደግሞ አሜሪካ ይመልስልኛል ያለችውን ምላሽ የባህር ሰርጓጅ መርከቧን ወደ ቀጠናው በማስጠጋት ያደረገችው እንቅስቃሴ የ 1962 የሁለቱን ሀገራት የከረረ የኒክሌር አይነት ውጥረት ባይሆንም እንኳን ነገር ግን ከዛ ጋር ሊመጣጠን በሚችል አይነት ውጥረት ውስጥ ይገኛሉም እየተባለ ነው በጓንታናሞ ቤ አካባቢ ላይ እንቅስቃሴ ላይ በማድረግ የምትገኘው አሜሪካ ሰራሽ የባህር ሰርጓጅ መርከብም ሄሌና እየተባለች የምትጠራ ሲሆን ዘካዚን እየተባለች ከምትጠራው የሩሲያ የባህር ሰርጓጅ መርከብም በጥቂት ኪሎ ርቀት ላይ መሰየሟን ዘገባዎች በማሳየት ላይ ናቸው ክብራትና ክብራን ተከታታዮቻችን ከአውሮፓ ተነስተን ወደ ኩባ ተሻግረን በተለይ ከምዕራብ ዓለም ጋር የተገናኙ መረጃዎችን ወደ እናንተ ያደረስንበት ጉዳያችን ወደ እናንተ ደርሷል በተከታይነት ደግሞ ወደ መካከለኛው ምስራቅ መረጃዎቻችን እንሻገር ና ከመካከለኛው ምስራቅ ያገኘናቸውን አበይት ዋና ዋና ጉዳዮች ወደ እናንተ ማድረሳችን እንቀጥላለን ኢራንን እናገኛለን ኢራን በታሪክ ለመጀመሪያ ጊዜ እጅግ ከፍተኛ በተባለ የወታደራዊ አቅም ላይ እገኛለው ስትል በዛሬ ሁለት አስታውቃለች የኢራን ብርጋዴር ጀነራል ኪማሪስ ሃይደሪ በዛሬ ሁለት የተናገሩት ሀሳብ እንደሚያስረዳው ከሆነ የኢራን ወታደራዊ ኃይል በታሪክ ለመጀመሪያ ጊዜ ስማርት የጦር መሳሪያዎችንና ድሮኖችን መታጠቁን ይፋ አድርገዋል ይህም ብቻ ሳይሆን ደግሞ ተቀጣጣይ ፈንጆቹ እንዲሁም ሌሎች መሰለ የጦር መሳሪያዎችም እንዲሁ ዲጂታል በሆነ መንገድ መተኮስና ማስወንጨፍ የሚቻልበትን አይነት አቅም ላይ የኢራን ወታደራዊ ኃይል ደርሰዋል ሲሉ የተደመጡት ብርጋዴር ጀኔራሉ ይህም በኢራን ታሪ ውስጥ የመጀመሪያው የቴክኖሎጂ ልዕልና የተስተዋለበት አጋጣሚ ነው ሲሉም ነው የተናገሩት የሃይፐርሶኒክ ሚሳይሎችን ጭምር በዲጂታል መንገድ ማስወንጨፍ የሚቻልበትን መንገድና ከዚህ ቀደምም ደግሞ ስናደርግ የነበረውን አይነት የማጥቃት እንቅስቃሴን ውጤታማ ለማድረግ ከጸረ አየር ላይ ጥቃት ቴክኖሎጂዎች ውጪ መብረርና መንቀሳቀስ የሚችሉ አይነት ቴክኖሎጂዎችን በመያዛችን አሁን በየትኛውም ሀገር ላይ በምንፈልግበት ጊዜ ስኬታማ የሆነ ጥቃትን መፈጸም በምንችልበት አቅም ላይ እንገኛለን ሲሉ ተደምጠዋል በእሳቸው ንግግር ውስጥ ታዲያ በተለይም በማንኛውም ጊዜና በማንኛውም ቦታ የሚለው ሀሳብ እስራኤል እንድትነሳ የሚያደርግ ነው እንደሚታወቀው ከሳምንታት በፊት በኢራንና በእስራኤል መካከል ተፈጥሮ የነበረው ውጥረት ኢራን ከ250 በላይ የሚሆኑ ድሮኖችና ሚሳኤሎችን ወደ እስራኤል የተኮሰችበትና እስራኤል ደግሞ ከተተኮሱባት ድሮኖችና ሚሳይሎች 99 ከመቶ የሚሆኑትን አክሽፍ ያለው ስትል የተደመጠችበት ጊዜ ነበር አሁን የኢራን ወታደራዊ ኃይል ከጸረ አየር ላይ ጥቃት ቴክኖሎጂዎች በላይ የሆኑ የጦር መሳሪያዎችን ታጥቅ ያለው ሲልም ታዲያ ምናልባትም ከእስራኤል የአይረን ዱም እንዲሁም አሮ ሶስት የተባሉ ከሚጠሩ የጸረ አየር ላይ ጥቃት ቴክኖሎጂዎች የበለጡ ጥቃት ማድረስ የሚችሉ የጦር መሳሪያዎችን የኢራን ወታደራዊ ኃይል ታጥቋል እያሉ ሊሆን ይችላል የሚለው ሀሳብም ሰፋ ብሎ እየተስተዋለ ነው ይበእንዲ እንዳለ ደግሞ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ እስራኤልን በተመለከተ የተናገሩት ሀሳብ ግርምትን አጭሯል እስራኤል ወደ ተጠመደላት ወጥመድ ውስጥ እየገባች ነው ሲሉ ነው ጆርጂያ ሜሎን የተናገሩት እንደሳቸው አገላለጽ ከሆነ የአለም አቀፉ ማህበረሰብ እስራኤልን እንዲያገላት ሐማስ ይፈልጋል ይህም ደግሞ ቀድሞ ለእስራኤል ያዘጋጀላት ወጥመድ ነው አሁን ላይ በተጨባጭ እያየን ያለው ሁኔታ የሚያሳየውም በእርግጥ እስራኤል ሐማስ ወዳዘጋጀላት ወጥመድ ውስጥ እየገባች መሆኗን ነው በማለት ገልጸዋል በትላንትና ሁለት የቡድን ሰባት አባል ሀገራት ስብሰባ በጣሊያኗ ከተማ ተከናውኖ ከተጠናቀቀ በኋላ የጣሊያኗ ጠቅላይ ሚኒስትር በሰጡት አስተያየት ላይ የእስራኤልና ሃማስ ጉዳይን ተጠይቀው እስራኤል በእርግጥም ወደ መድዋ ውስጥ እየገባች ስለሆነ አካሄዷን ድጋሚ ልታጤን እንደሚገባ መለክታቸውን አስተላልፈዋል ተብሏል እንደሚታወቀው የጋዛው ጦርነት ከተጀመረ ስምንት ወራትን ያስቆጠረ ሲሆን በዚህም ወደ አባ የሚሆኑ የፍልስጤም ዜጎች ሲገደሉ ከ8 በላይ የሚሆኑት ግሞ ጉዳት ደርሶባቸዋል ከእነዚህ ውስጥም ከግማሽ በላይ የሚሆኑት ህጻናትና ሴቶች መሆናቸውን መረጃዎች ያመላክታሉ ክብራትና ክብራን ተከታታዮቻችን በዚህ ሰዓት የመራረጥንላችሁ አሁናዊ ጉዳዮቻችን የተከታተላችኋቸው ነበሩ ቻናላችን ሰብስክራይብ እንድታደርጉ በድጋሚ አክብሮት ጥሪ ያቀረብንላችሁ በነገ መረጃ ሰዓታችን ሌሎች አዳዲስን አሁናዊ ጉዳዮችን ይዘን እንደምንመለስ ቃል እየገባን የምሽት መረጃችንን በዚህ እንቋጫለን መልካም ጊዜ መልካም ቆይታ የሆንላችሁ ከመረጃው ጋር ነጻነት ላቀ ቆይታ አድርጌ